ሞቼ እንደ ሞተ ቀረ ከሙታ ነው ተነሳ የፋሲካ በዓል ታሪካዊ አመጣጡ ምን ይመስላል? ፋሲካን ለምን እናከብረዋለን? የእስራኤላውያን ፋሲካና የኢየሱስ ክርስቶስ ፋሲካ ዋና ቁም ነገር ምንድን ነው? የቂጣ በዓልና ፋይዳው ምንድን ነው? በሚሉት ሐሳቦች ላይ አጠር ያለ መጽሐፍ ቅዱሳዊ የሆኑ ሐሳቦችን እንከፋፈላለን። የፋሲካ በዓል እስራኤላውያን በዓመት ውስጥ ከሚያከብሯቸው ዋና ዋና በዓላት አንዱ ነው። እነዚህ በዓላት የፋሲካ በዓል፣ የባለ 50 በዓልና የቂጣ በዓል በመባል ይታወቃሉ። የፋሲካ በዓል የእስራኤል ሕዝብ በግብጽ ለ400 ዓመታት በቆየባቸው ጊዜ በኋላኞቹ ዘመናት የግብጻውያን በእስራኤላውያን ላይ ያደረጉት በደልና ግፍ ስለበዛ እስራኤላውያን ወደ አምላካቸው ሲጮሁ እግዚአብሔር ሰምቶ ምላሽ የሰጠበት ማስታወሻ በዓልም ጭምር ነው። እግዚአብሔር ጩኸታቸውን ሰምቶ ከፈርዖን እጅ ከባርነት ነፃ እንዳወጣቸው የሚያስታውሰው ይሄ በዓል በእስራኤል ዘንድ ብቻ ሳይሆን በክርስቲያኖችም ዘንድ የሚከበር በዓል ነው። እግዚአብሔር እስራኤላውያንን ከግብፅ ባርነት ነፃ ሲያወጣ በግብፅ አገር ይመለኩ የነበሩ ወደ 10 የሚደርሱ የተለያዩ አማልክትን መጥቶ በመጨረሻው ጊዜ ድንቅና ታምራት ሰርቶ ሕዝበ እስራኤልን ከግብፅ ሲያወጣ የግብፅ በኩራትን የገደለበት ሁኔታ ነው። ይሄ የግብፅ በኩራትን እግዚአብሔር ሲገልጽ በመጨረሻው ታምር እስራኤላውያንን አስቀድሞ የበግ ጠቦት አርደው መቃናቸውንና ጎበኑን እንዲቀቡ ትእዛዝ ሰጥቷቸው ነበረ። ስለዚህም ሕዝበ እስራኤል በዛ ዕለት የበግ ጠቦት አርደው መቃኑንና ጎበናቸውን ቀቡ። በዚህ ሁኔታ አጥፊው ሲመጣ የእስራኤል ቤትን ደም አይቶ ሲያልፍ የግብፃውያን ምልክት የሌለበትን ቤት አይቶ የግብፃውያንን በኩራት አጠፋ። የግብፃውያን በኩራት ሲባል የሰው ልጆች ብቻ ሳይሆን የእንስሳትንም በኩራት ያጠፋበት ስለሆነ ይህ በዓል የእስራኤል የታለፈበት በዓል፣ ከሞት የዳነበት በዓል ስለሆነ ሁልጊዜ በየዓመቱ የሚዘከረው ስለዚህ ነው። የእስራኤል ቤት የታለፈበትም በዕለቱ ሕዝበ እስራኤል የበግ ጠቦት አርደው የበራቸውን መቃኖችና ጎበን ደም እንደቀቡ በታዘዙት መሰረት ይህን ሲፈጽሙ ይህ ምልክት ይሆን ዘንድ እግዚአብሔር ለልጆቻቸውና ለትውልዳቸው እንደ ትእዛዝ አድርጎ የሰጠው በመሆኑ የፋሲካ በዓል እስራኤላውያን የሚያከብሩት ከዚህ የተነሳ ነው። እግዚአብሔር እስራኤላውያን ከግብፅ ባርነት ነፃ የወጡበትን ወር የዓመታቸው የሃይማኖት ዓመታቸው በዓል እንዲሆን ሲያደርግ ይህም ወር በገባ በ15 ቀን ማለት ምናልባት በእኛ በመጋቢትና ሚያዝያ አካባቢ ነው 15ኛው ቀን እንዲሆን ወስኖ የሰጣቸው ነበረ። እስራኤላውያን በከነዓን ምድር ከሰፈሩ በኋላ በፋሲካ በዓል እግዚአብሔር ያደረገላቸውን እንክብካቤ ለመግለጽና የምድራቸውንም ፍሬ እንደባረከላቸው ለመግለጽ የቂጣ በዓልን ጨምረው ያከብሩ ነበር። ይሄ ቂጣ በዓል ለ7 ቀን የሚከበር ሲሆን ፋሲካ ደግሞ በ3ኛው ቀን ይደረግ ነበረ እና ከዚህ ጋር አያይዘው ደግሞ
እርሻቸውን ፍሬ ገብስ ነዶ እያያዙ እየወዘወዙ እግዚአብሔርን እያመለኩ የሚያመሰግኑበት ስርዓት እንደሆነ በዘሌዋውያን ምዕራፍ 23 ከቁጥር 10 እስከ 14 ባለው ክፍል እናነባለን። የእስራኤል በኩራት የታለፉበት የፋሲካ በዓልና የኢየሱስ ክርስቶስ ፋሲካ በዓል ተመሳሳይነት አላቸው። የእስራኤላውያን ፋሲካ በዓል ህዝበ እስራኤል ከፈርዖን እጅ ባርነት ነፃ የወጡበት እንደሆነ ሲያከብሩት፣ የክርስቶስ ፋሲካ በዓል ደግሞ ከኃጢአትና ከኃጢአት ዕዳ ክርስቲያኖች ነፃ የወጡበትና ሕይወት ያገኙበት እንደሆነ ለማሰብ ፋሲካን እናከብረዋለን። ኢየሱስ ክርስቶስ በሕይወት ሳለ በዚች ምድር ሲመላለስ 3 ጊዜ ፋሲካን እንዳከበረ ዮሐንስ የመዘገበ ሲሆን ኢየሱስ ከደቀ መዛሙርቱ ጋር ፋሲካ እንዲዘጋጅለት አድርጎ የመጨረሻውን ፋሲካ ሲበላ እንጀራና ጽዋ ለደቀ መዛሙርቱ ሲሰጥ ለሞቱ የመታሰቢያ ምልክት እንዲሆን አስገንዝቧቸው እንደነበር ከማቴዎስ ወንጌል ምዕራፍ 26 ከቁጥር 27 እስከ 28 ባለው ክፍል ተገልጿል። ስርዓቱ የተሰጠውም ከመሞቱ አንድ ቀን ቀደም ብሎ ሲሆን ከቀድሞ የፋሲካ ዝግጅት የተለየው ይህ የክርስቶስ ኢየሱስ ፋሲካ የመስዋዕቱ በግ አለመቅረቡና ኢየሱስ ሰዎችን ለማዳን ራሱን መስዋዕት አድርጎ እንደሚያቀርብ ስለሚያውቅ ነበረ። ስለሆነም ኢየሱስ የአዲስ ኪዳን በግ ሆኖ እኛን ለማዳን ስለታረደልን ፋሲካን የምናከብረው ከዚህ የተነሳ ነው። በቀጣዩ ቀን እንስሳት የሚታረዱበትና የፋሲካ ዝግጅት የሚደረግበት ስለሆነ ኢየሱስ ነፍሱን አሳልፎ በመስቀል ላይ ሰጥቷል። ዮሐንስ ወንጌል ምዕራፍ 19 ከ14 እስከ 16 ባለው ክፍል ይሄኛው ተጠቅሷል። ቃሉን እናነባዋለን። ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበረ። አይሁድንም እነሆ ንጉሳችሁ አላቸው። እነርሱ ግን አስወግደው አስወግደው ስቀለው እያሉ ጮሁ። ጲላጦስም ንጉሳችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉስ የለንም ብለው መለሱለት። ስለዚህ በዚያን ቀን እንዲሰቀል አሳልፎ ሰጣቸው ይላል። ስለዚህ ኢየሱስ ክርስቶስ ታልፎ በተሰጠበት ቀን እና ነፍሱን ሲሰጥ የፋሲካ በዓል እስራኤላውያን በግ ሰውተው የሚያከብሩበት ዕለት ነበረ ማለት ነው። እንግዲህ የፋሲካ ዝግጅት በቀድሞ እስራኤላውያን ዘንድ ያው በግ አርደው ከግብፅ የወጡበትን ከባርነት ነፃ የወጡበትን ቀን የሚያከብሩበት ሲሆን፣ የአዲስ ኪዳን የክርስቶስ ኢየሱስ ፋሲካ ግን እኛ ሕይወት ያገኘንበት ለእኛ በደልና ኃጢአት ኢየሱስ በግ የፋሲካ በግ ሆኖ ታርዶ ለእኛ ሕይወት የሰጠንበት ወይም ደህንነትን ያገኘንበት ስለሆነ በዚህ ምክንያት እናከብረዋለን ማለት ነው። የኢየሱስ የመስቀል ሞት ታላቅ የመቤዠት ሥራ ሲሆን የእስራኤላውያን ፋሲካ ግን እንደ ምሳሌ የሚቆጠር ነው። ይህንንም ሐዋርያው ጳውሎስ በአንደኛ ጴጥሮስ ምዕራፍ 1 ከ18 እስከ 19 ላይ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁን ይላል። እንግዲህ ይህ የክርስቶስ ደም እኛን ለመዋጀት እየፈሰሰ እንደሆነ ከዚህ እንረዳለን። ኢየሱስ አንድ ጊዜ ስለኛ ራሱን አሳልፎ በመስጠት ስለተሰዋልን ፋሲካ ምንም ተጨማሪ ትርጉም የለውም። ይህ ድርጊት ለሌላ የጌታ እራት በሚታወስበት በጌታ እራት ተተክቷል። ይሁን እንጂ በአዲስ ኪዳን
ለክርስቲያኖች ትምህርት ይሆን ዘንድ የፋሲካ አስፈላጊነት ተመልክቷል። ይህም ለእስራኤላውያን ፋሲካ ማለት እርሾን ከቤታቸው ማስወገድ እንደሆነ ሁሉ ለክርስቲያኖችም የኢየሱስ መስዋዕትነት ወይም ፋሲካ ማለት በደልና ኃጢአትን ከሕይወታቸው ማስወገድ ማለት ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7 እስከ 8 ላይ እንዲህ ይላል፣ እንግዲህ ያለ እርሾ አዲሱን ሊት ተሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ኢየሱስ ታርዷልና። ስለዚህ በቅንነትና በእውነት የቂጣ በዓልን እናደርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾም አይደለም ይላል። የቂጣ በዓልም እግዚአብሔር እስራኤላውያን ከግብፅ ሀገር ነፃ ያወጣበትን ቀን ማስታወሻ ስለሆነ ይህን ቀን ለዘላለም እንዲጠብቁት በዓሉም ለሰባት ቀናት ከእርሾ ነፃ የሆነ ቂጣ እየበሉ እንዲከበር ታዘው ነበር። ዘጸአት 12 17 ላይ ይህንን እናያለን። እርሾ የዳቦ ሊጥን እንደሚያቦካ በዛን ጊዜ እርሾ ከኃጢአት ጋር የተያዘ እንደሆነ ይታመን ስለነበረ የቦካ ሊጥ ቂጣ መብላት የነፍስ ዋጋን ጭምር የሚያስከፍል እንደሆነ ታዞ ነበር። እግዚአብሔር ነው ያለው። በሌላ በኩል ያልቦካ ዳቦ ቅድስናን ሲያመለክት እስራኤላውያን ከግብፅ ሲወጡ የወጡበት ክስተት በችኮላ የተፈጸመ ስለሆነ ይህንንም ጭምር ለማስታወስ የሚዘከር በዓል እንደሆነ እንመለከታለን። በአጠቃላይ የብሉይ ኪዳን ፋሲካ እስራኤላውያን ከባርነት ነፃ የወጡበትን የሚያመለክት ሲሆን የአዲስ ኪዳን ፋሲካ ደግሞ በክርስቶስ ኢየሱስ ከኃጢአት ዕዳና ከኃጢአት ባርነት ነፃ የወጣንበትና ደህንነትን ያገኘንበትን የሚያሳይ ነው። ዘሌዋውያን ምዕራፍ 12ን በአጠቃላይ ስናነብ ይህንኑ ያብራራልናል። እግዚአብሔር የተመሰገነ ይሁን። ስለዚህ ፋሲካ ደስ ሊለን የሚገባው ክርስቶስ ኢየሱስ ስለኛ ታርዶ ለእኛ ሕይወትን የሰጠበት ስለሆነ ፋሲካን በመብል አይደለም፣ በመጠጥ አይደለም፣ ነገር ግን ይህ ለእኛ ኃጢአትና በደል የተሰዋው ክርስቶስን እሱን በማመን የሚገኘውን ደህንነት የሚያስገነዝብ እንደሆነ ያው በቃሉ ተጠቅሷል። እኛም የምናከብረው ፋሲካችን ኢየሱስ ታርዷል። ኢየሱስ የታረደው ለእኔ ሕይወት ለመስጠት ነው፣ የኔን በደልና ኃጢአት ለማስወገድ ነው እያለን አምነን ልናከብረው የሚገባ በዓል ስለሆነ በአዲስ ኪዳንም ፋሲካ እንዲከበር የሚያዘው መጽሐፍ ቅዱስ ስለዚህ ነው። ጌታ የተመሰገነ ይሁን። ረደ እንደ በግ የኔ ነፍስ ሊታደግ የኔ ነፍስ ሊታደግ ተጨነቀ ተሰቃየ አፉን አልከፈተም። ታረደ እንደ በግ የኔ ነፍስ ሊታደግ የኔ ነፍስ ሊታደግ እግዚአብሔር አምላካችን የተመሰገነ ይሁን። ስለሰማነው ያው የእግዚአብሔር ቃል ጋሽ ካሳይል እግዚአብሔር አብስቶ ይባርክ። አድማጭ ተመልካቾቻችን በቤተክርስቲያናችን ሽማግሌ ወንድማችን ካሳይ ዘውደ ቤት ነው የፋሲካን በዓል እያከበርን ያለ ነው። እግዚአብሔር ስላደረገልን ድንቅ ነገር በቃል ውስጥ እንድናይ መንፈስ ቅዱስ በሱ በኩል አስተምሮናል። እውነት ነው፣ ብሉይ ኪዳን የአዲስ ኪዳን ጥላ እንደመሆኑ እስራኤላውያን ከግብፅ ምድር በወጡ ጊዜ የተደረገላቸውን ነገር በማሰብ ዓመታዊ በዓል ሆኖ እየተከበረ ያለውን ፋሲካን አስመልክቶ እንዲሁም ደግሞ በአዲስ ኪዳን ለእኛ ለአማኞች የተሰራልንን ክርስቶስ ኢየሱስ በእሱ አምነን እንድንድን በእኛ ፋንታ እሱ ሞቶ ስለ ኃጢአትና በደል እርግማናችን ደሙን አፍስሶ ዋጅቶ ለአባቱ መንግሥት ካህናት እንድንሆን ያፈለሰንን
ይሄንን ድንቅ ስራ የተሰራበትን የፋሲካን በዓል እንድናይ በቃሉ ውስጥ አሳይቶናል። እግዚአብሔር አምላክ ይመስገን ይሁን። ሁላችሁንም አሁን በዚህ ሰዓት ፕሮግራሙን እየተከታተላችሁ ያላችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የምንከፍለው ከምስጋና ውጪ ምንም ነገር ስለሌለ ላደረገልን ለተከፈለልን ዋጋ ሞቶ ላዳነን ጌታ ከዘላለም እስከ ዘላለም ክብር ይሁንለት። ይህንን የፋሲካ በዓል ወይም ደግሞ ጌታችን ኢየሱስ ክርስቶስ ከሞት የተነሳበትን ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እኛን አድኖን ቤዛ የከፈለልንን የክርስቶስ ኢየሱስን ታላቅ ስራ እያሰብን በዓሉን በደስታ እንድናከብር እንዲሁም ደግሞ ከዚህ በዓል ጋር ተያይዞ በብዙ መልኩ በዓሉን ለማክበር አቅም የሌላቸውን ሰዎች እያሰብን በዓሉን በደስታ በማካፈል እንድናሳልፈው አደራ ማለት እወዳለሁ። ሁላችሁም ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ እንኳን በሰላም አደረሳችሁ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ የተመሰገነ ይሁን። ፋሲካ ለእኛ ለህዝበ ክርስቲያን ትልቅ የድል በዓል ነው። ትልቅ የምስራች በዓል ነው። በሞቱ ህይወትን ያገኘንበት፣ በትንሣኤ ህይወታችን የተበሰረበት የድል በዓል ስለሆነ ለዚህ በዓል እንኳን አደረሰን ማለት እፈልጋለሁ። ይህንን በዓል ስናከብር እኛ ሁላችንም ህዝበ ክርስቲያኖች ይህን በዓል ስናከብር ባርባኖች የተፈተንበት በእኛ ምትክ ጌታችን ኢየሱስ ክርስቶስ ፍጹም አምላክ በእኛ ምትክ እሱ ሞቶ ህይወትን የሰጠበት በመሆኑ ይህንን ትንሣኤን በዓል ስናከብር በታላቅ ደስታ በታላቅ ምስጋና ልናከብሮ ያስፈልጋል። መቼም በዚች ምድር ላይ ብዙ ዘመን በኢትዮጵያ ምድር ላይ ማለቴ ነው ብዙ ዘመን የክርስቲያን ደሴት ስትባል ኖራለች ይቺ ምድርና የክርስትና ቁንጮ የክርስትና ራስ ደግሞ የትንሣኤ ጌታ የሆነ ኢየሱስ ክርስቶስ ነው። ይህንን በዓል ስናከብር ጌታን በታላቅ አክብሮት እያከበረን እንድናመሰግን እላለሁ። ይህ በዓል ደግሞ ፍጹም የደስታ የሰላም የበረከት የከፍታ እንዲሆን የመጽናናት እንዲሆን በእሱ ደግሞ የጉብኝት ወቅት በዓል እንዲሆን እላለሁ። በዓሉ የደስታ የሰላም የፍቅር እንዲሆን እላለሁ። እግዚአብሔር የተመሰገነ ይሁን። እንኳን ለጌታ ኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ እላለሁ። ይህ በዓል ጌታ ኢየሱስ ክርስቶስ ከኃጢአታችን ከበደላችን እንድንድን ከአባቶ ከአብ ጋር ያስታረቀንበት ስለሆነ በደስታ እናከብራለን። ስለ እኛ ተሰቃየ፣ ተገረፈ፣ ደሙን አፈሰሰ፣ በደሙ የዋጀን ስለሆነ ይህን በዓል በደስታ እናከብረዋለን። ይህ በዓል በምናከብርበት ጊዜ የተቸገሩትን አቅም የሌላቸውን እንድናስታውስ እንድንረዳቸው አደራ ይላለሁ። ለሁሉም ህዝበ ክርስቲያን በዓሉ የሰላም የጤና የደስታ እንዲሆን እመኛለሁ። እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች። አሁን ዛሬ የምናከብረው የፋሲካ በዓል ሰው ሁሉ ከሞት ወደ ህይወት የተሻገረበት በክርስቶስ ኢየሱስ በተሰራው ስራ ሞታችንን ተክቶ ፋሲካችን ክርስቶስ ስለታረደልን ነፃ የወጣንበት የመዳንን እውነት ያገኘንበት በእርሱ ቁስል የተፈወስንበት በእሱ ሞት ህይወትን ያገኘንበት በእሱ ትንሣኤ ከሞት የተነሳንበት የክርስትና የህይወት ጅማሬያችን ነው። ስለዚህም ይህንን በዓል ስናከብር እጅግ ደስ በሚል ሐሴትን በማድረግ ከሞት ወደ ህይወት እንደተሻገርን እያሰብን ልናከብረው ይገባል። ይህም ብቻ ሳይሆን ይህን እውነት ደግሞ ልትረዱ የሚገባ የመዳኛውን መንገድ የህይወትን መንገድ የዘላለምን ህይወት የምናገኝበትን መንገድ ለማወቅ
ለምትሹ ለምትፈልጉ ነፍሳችሁን ለተጠማች የመዳኛው መንገድ ኢየሱስ ክርስቶስን ማመን ብቻ ነው። ይሄም የኛን ሞት ስለሞተልን በርሱ ሞት እኛ ህይወት ስላገኘን ከሞት ወደ ህይወት ስለተሻገረን ፋሲካችን ክርስቶስ ስለታረደልን የእግዚአብሔር መንግስት ለኛ ለመግባት ስለተፈቀደልን ዛሬም ይሄንን ጥሪ ለእናንተ አቀርባለሁ። በኢየሱስ ክርስቶስ በማመን የዘላለም ህይወት ይገኛል። መጽሐፍ ቅዱስ ሲናገር አንዲያ ልጁን በመስጠት ዓለምን እንዲሁ ወዷል ይላል ዮሐንስ 3:16 ላይ። ስለዚህ እግዚአብሔር አንዲያ ልጁን እርሱም ኢየሱስ ክርስቶስን ሰጥቶናል። ይህ ለዓለም ሁሉ ነው። ክርስቶስ ኢየሱስ ወደ ምድር ከመጣበት ጊዜ ጀምሮ ዛሬም በህይወት ያለን ክርስቶስ ኢየሱስ ድጋሜ ወደዚህ ምድር እስኪመጣ ባለው ጊዜ ውስጥ ያለን ትውልድ ይህንን እድል ልንጠቀምበት ከሞት ወደ ህይወት ልንሻገርበት ወደ እግዚአብሔር መንግስት ልንገባበት የምንችልበት የደህንነታችን ስራ ነው። ስለዚህ ፋሲካን ዛሬ ያከበረን ያለነው በታላቅ ሐሴት ስለዳንበት ድህነት እግዚአብሔርን ያመሰገነን ብዙ ምስጋና ለአምላካችን ያቀረብን እግዚአብሔርን ባንድነት ያመሰገነን ልናከብረው ይገባል። ይሄ ብቻ ደግሞ አይደለም፣ ክርስቶስ ራሱን አካፍሏል። እኛ ደግሞ ካለን ለተቸገሩት ላጡት ወገኖቻችን ያካፈልን ያለንን እየሰጠን ይህንን ዕውነት እየነገርን በደስታ ልናከብር ይገባል። ለመላው ኢትዮጵያውያን ይህንን ቴሌቪዥን ለምትከታተሉ ክርስቲያኖች ወገኖች ሁሉ እንኳን አደረሳችሁ። በዓሉ የሰላም የደስታ የምስጋና ዓመት እንዲሆን በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ። አበቃለት ተምሮ